ነው እንግዲህ ከተማውን ለመለወጥ በስንት ጥረት የተሰራ ቤት ትልቅ መዝናኛ ሆኖ ሎጅ ሆኖ ሲያገለግል የነበረውን ቤት በዚህ መልኩ አውድሞታል። በሚያሳዝንና በሚያሳፍር በሚያሸማቀቅ ሁኔታ ነው እንደዚህ ያደረጉት። አሁን የሚያሳዝነው ስንት ለፍተው ደክመው እዚህ ያደረሱትንና ህዝቡን እያገለግል ያለ ትልቅ የከተማው ልጅ በዚህ መልኩ ወድሟል። በጣም አሳፋሪ፣ አሳዛኝ፣ በጣም ነው የሚያሳዝን። በጣም ያሳዝናል። በጣም ያሳዝናል። እንግዲህ ከተማውን ለመለወጥ በስንት ጥረት የተሰራ ቤት ትልቅ መዝናኛ ሆኖ ሎጅ ሆኖ ሲያገለግል የነበረውን ቤት በዚህ መልኩ አውድሞታል። በሚያሳዝንና በሚያሳፍር በሚያሸማቀቅ ሁኔታ ነው እንደዚህ ያደረጉት። አሁን የሚያሳዝነው ስንት ለፍተው ደክመው እዚህ ያደረሱትንና ህዝቡን እያገለግል ያለ ትልቅ የከተማው ልጅ በዚህ መልኩ ወድሟል። በጣም አሳፋሪ፣ አሳዛኝ፣ በጣም ነው የሚያሳዝን። በጣም ያሳዝናል። በጣም ያሳዝናል።